ሰዎች ሁሉም ሰው በሽተኛው እየመጣ የሚጠመቅበት የሚድንበት ሁልጊዜ በቀን አንዳንድ ሰው ይድን ነበር። ከነገራችሁ አንዳንድ ሰው እየገባ እየተጠመቀ ይድን ነበር። በዚህ በሰሎም መጠመቂያ ቤተሳይዳ የመረጥ ቤተሳይዳ ማለት የመረጥ ቦታ ማለት ምን አልኳችሁ? የመረጥ ቦታ ወይም ቤተሳይዳ የመረጥ ቦታ ይቅርታ የተገኘበት ምረት የተገኘበት ሰላም የተገኘበት ጤንነት የተገኘበት ማለት ነው። ስለዚህ በዚህ ቦታ ጌታ መድኃኒዓለም ክርስቶስ በአይሁድ መካከል የተቸገሩትን ሰዎች ፍለጋ በኢየሩሳሌም ቤተሳይዳ በምትባል አካባቢ ጌታ ብቅ አለ። በዚህ ወንዝ ውስጥ አንዳንድ ቀን የእግዚአብሔር መልአክ ምን ይል ነበር? ይህን ያነቃንቀው ያንቀሳቀሰው ነበር። የማን መልአክ? እሱን መጽሐፍ ቅዱስ ጋሽም የዮሐንስ ቀድም የተነበበው ከመጀመሪያው ከአንድ ጀምሮ ያለው ሁላችሁም አንዴ ሁላችንም እስኪ እናንብበው። ሁላችሁም አንብቡት። በዕብራይስጥ ምን ይባል ነበር? ቤተሳይዳ የምትባል ነበረች ማለት ነው። ቀጥሎ ወደ ታች ወደ ላይ አምስት ምን ነበሯቸው? መመላለሻ ነበር። ከነዚህም ይላል የእግዚአብሔር መልአክ ቀጥሎ እንግዲህ ቀጥ ወደ ታች ትቁረዱ የእግዚአብሔር መልአክ ምን ይለው ነበር ይላል ስታዩት ያናውጠው ነበር። ወደ ታች በደንብ ስታዩት የእግዚአብሔር መልአክ ያናውጠው ነበር። አንዳንድ ቀን የእግዚአብሔር መልአክ እየመጣ ያንኑ ሆውን ያናውጠው ነበር። በዚህ ጊዜ እዛ የነበሩት አንካሶች፣ በሽተኞች፣ ትንሽ የታሻሉ ሰዎች ግን እየሄዱ እየገቡ እየተጠመቁ ምን ይሉ ነበር? ይፈወሱ ነበር። መጽሐፉ ግን ምንም እያየ እየተመኘ መዳን አልቻለም። ለምን? እዛ የሚወስደው ሰው አልነበረው፣ ጉልበት አልነበረው፣ አቅም አልነበረው። ስለዚህ ሰዎች ሁሉ ሲድኑ፣ ሰዎች ሁሉ ሲፈወሱ እያየ እሱ ግን መሄድ አልቻለም። ምን ስለሆነ? በሽተኛ ስለሆነ 38 ዓመት ሙሉ ታግሶ በአልጋ ቁራኛ በደዌዳኛ እዛ ተኝቶ በሽተኛ ሆኖ ይኖር ነበር። አልጋው ተሸክመው ያሰለችው ማሰለች አልጋ ተመልከቱት። 38 ዓመት ሙሉ ሲተኛበት ሰለቸኝ ያላለች አልጋ በዛች ውስጥ ተኝቶ ይኖር ነበር። እና ይህን የተኛውን በሽተኛውን ጌታ መድኃኒዓለም ክርስቶስ ፍለጋ መጣ። ሰዎች መቼስ ለበሽተኞች ነው አይደል የመጣው? ጌታ በሽተኞችን ፍለጋ ነበር መጣ? ለጻድቃን ነው ለኃጥአን የመጣው? ለበሽተኞች ነው ለጤነኞች የመጣው? በሽተኛውን ለማዳን እኮ ነው የመጣው። መድኃኒት ለመሆን መድኃኒዓለም ማለት ምንድን ነው? ያለ መድኃኒት ማለት ነው። ስለዚህ ጌታ መድኃኒዓለም ክርስቶስ ያለ መድኃኒት የሆነው በሽተኞችን ፍለጋ መጣ። ተጨንቆ ያለውን ሰው መጻጉን አገኘው። በዚህ ቦታ ላይ በቤተሳይዳ አምስት እርከኖች ባሉበት ሰው እየወጣ እየወረደ ተጠንቆ የሚድንበት ቦታ ላይ እሱ ግን መንቀሳቀስ ስላልቻለ የሚያንቀሳቅሰው ስላጣ እግዚአብሔርን አባቱን ይፈልግና ይጠብቅ ነበረ። ጌታ የተቸገሩትን ያያልና አስፈቅዶ የማዳን ስራውን ጀመረ። ጌታ ሆይ ፈቃድ ጠየቀ። ተመልከቱት፣ ተቸግሮ እንዳለ አይቶታል። መዳን እንደሚጠበቅበት አይቶታል። መዳን ይፈልጋል። መጽሐፉ ግን ተቸግሮ አለና ጌታ ምን አለ? ልትድን ትወዳለህን አለ። ከዚህ በኋላ ምን አለው ደግሞ እሱ? ወይ ቤሎ ዋውሳ ውእቱ ድዊ አለ። መለሰለት በሽሞ መለሰለትና ለጌታ ዋውሳ ውእቱ ድዊ ወይ ቤሎ እወ እግዚኦ። አዎ ጌታ ሆይ እኔ በሽተኛ ነኝ፣ የሚያጠምቀኝ እዛ ቦታ ላይ የሚወስደኝ ያቸረው እንጂ መዳንማ ማን ይጠላል? መዳን ይጠላል እንዴ ሰው? መዳንን ማን ይጠላል? ጌታ ሆይ እኔ መዳን እፈልጋለሁ አለው። ከዚህ በኋላ አምስቱን አይማ በዚህ አምስት
ትንሣኤ እንትኖች እያየሁ እየተመለከትኩ ነበርኩኝ። አምስት መጠመቂያዎች ሁሉ ሰዎች እየዳኑባቸው እየተፈወሱባቸው የሚሄዱ ታላላቅ ሥራዎች የሚሰሩበት ቦታዎች ናቸው። እኔ ግን አንዱን አጣሁትኝ። የሚያመላልሰኝ የሚያንቀሳቅሰኝ ጉልበተኛ ያለው ሰው ጉልበት ያለው ሰው እየገባ እየተጠመቀ ይሄዳል። ለእኔ ግን ጉልበት አቅም የሌለኝ ሰው ስለሆን በአልጋ ቁራኛ በደዌ ዳኛ ተይዤ 38 ዓመት ሆኖኛል። ጌታ ሆይ መዳን እምላለሁ እፈልጋለሁ። አምስቱ ተመልከቱት፣ ስንትን አልኳችሁ? አምስት መጠመቂያ። አምስቱ የአምስቱ አይማደ ምስጢር ምሳሌዎች ናቸው። ምን አልኳችሁ? እስኪ አምስቱ አይማደ ምስጢር በደንብ እስኪ አምስቱ አይማደ ምስጢር ሁላችን እናውቃቸዋለን። እስኪ ምስጢረ ጥሩ ምስጢረ ስላሴ አቤት ምስጢረ ስጋዌ ቀጥሎስ ምስጢረ ጥምቀት ቀጥሎስ ምስጢረ ቁርባን ቀጥሎስ በጣም ይገርማል። ጎበዞች ናቸው። ለራሳቸው መጨመጨም ይገባቸው ነበር። በእውነቱ ይሄ ነው። እነዚህን አምስት ቀደም ተከተሎችን በዚህ ምሳሌ ነው። እነዚህ አምስት ነገሮች አሉ። ዛሬ አምስት ነገሮች የአምስቱ አይማደ ምስጢር ምሳሌዎች ናቸው ይላል። ደግሞ ሌላ በሌላ መንገድ ደግሞ አምስት እንዲህ የሚል ነገር አለ። አምስቱ ጾታ ምዕመናን ምን አልኳችሁ? ጾታ ምዕመናን ይባላል። እንደ እነዚህ አምስቱ አይማደ ምስጢር ሲሆኑ አምስቱ ጾታ ምዕመናን ይባላሉ። አይሁድ፣ ወራሁት፣ አንስት፣ ካህናት፣ መነኮሳት ተብለው በዚህ የተሰየሙ ናቸው። ተመልከቱት። እነዚህን ዝርዝር ውስጥ አንገባም። በመጽሐፍ ቅዱሱ በትርጓሜው ግን ይህን እነዚህን ዝርዝሩ ያስቀምጣቸዋል። እነዚህ ትርጓሜ ውስጥ ከገባን ቀን ሙሉ ልንውልና ልናድር ነው። የእነዚህ ትርጉም ምንድን ናቸው ካል ብዙ ትርጓሜዎች አሏቸው። ግን እንዲሁ እናያቸው ካይላይታቸው የአምስቱ እርከኖች የአምስቱ ፈሳሽ ነገሮች ወይም የአምስት መንገዶች ምሳሌዎች ጾታ ምዕመናን የጸየዚ ከአማኞች ምዕመናን ማለት ምን ማለት ነው? አማኝ ማለት ነው አይደል? ምዕመን ነው ስንል እንዲሁ በተለምዶ የማያውቅ ተብለን እናስባለን። በዚያ በኢትዮጵያ እንዲህ አይነት በአይምሯችን ውስጥ ይቀመጣል አይደል? ያልተማረ ገሪማ ምዕመን ነው እንዲሁ ተራ አነጋገር ማለት ነው። ግን ምዕመን ማለት ምን ማለት ነው? አማኝ ማለት ነው። የማን አማኝ? እግዚአብሔር አማኝ። አማኝ ነው ማለት እነዚህ ጾታ ምዕመናን ማለት አማኞቹ እነዚህ ጾታ ምዕመናን ከምዕመናን ወገን የሆኑት ጾታ ማለት ወገን ማለት ነው። ወገን የሆኑት ናቸው ማለት ነው። ስለዚህ በእነዚህ ምሳሌ ደግሞ እንዲህ ይላል። አይሁድ፣ ወራጉት፣ አንስት፣ ካህናት፣ መነኮሳት በእያንዳንዳቸው ቅደም ተከተል በእንዲህ መስሏቸዋል ጌታ የእነዚህ ምሳሌዎች ናቸው ይላል። እንግዲህ በዚህ ምሳሌ ቦታ ላይ ነው የምሕረት ቦታ የተገኘ የምሕረት ነገር የተገኘለት የምሕረት ቃል የሰማው የምሕረትን አንደበት የሰማው መጻጉ ተቸግሮ በነበረበት ጊዜ ይህንን የምሕረት ቃል ነው የሰማ። ልትድን ትወዳለህን ሲለው አዎ መዳን እፈልጋለሁ አለ። ከዛ ምን አለው ጌታ ደግሞ? ተንስ ወይ በሉ እግዚእ ኢየሱስ ተንስ ንሳ አራተከ ወሁን። ጌታ ምን አለው? ተነስና አልጋህን ተሸክመ ሂድ ተመላለስ አለ። በሐዋርያት ሥራ ቅድም የሐዋርያት ሥራ ስንት ነው የተነበበው? ምዕራፍ 3 እንደ ቅዱስ ጴጥሮስ አይታችኋል። ቅዱስ ጴጥሮስ እና ዮሐንስ ወደ ቤተ ክርስቲያን እየሄዱ ጸሎት ቦታቸው ላይ ሲሄዱ ምንም የማያውቅ ሰው ከእናቱ ማኅፀን ጀምሮ በሽተኛ የሆነ ሰው አገኙ። ስለዚህ እዛ ቤተ መቅደስ ወደ ቤተ ክርስቲያን አካባቢ መቼም ሰው የሚጠጋው የተቸገረውን ነገር ለማግኘት ነው አይደል? ምሕረት ይፈልጋል። ግማሹ ምሕረት ይፈልጋል፣ ከእግዚአብሔር ዘንድ ምሕረት ይፈልጋል። በሌላ መንገድ ደግሞ ቤተ ክርስቲያን የተቸገሩትን ሰዎች እግዚአብሔር አድሮባቸው እንደናንተ አይነት ቅዱሳን የሆኑት ምዕመናን ይፈጥርና እግዚአብሔር የተቸገሩትን ሰዎች እንዲያ ያደርጋል። ስለዚህ ይመጸውታል ማለት ፈሪሃ እግዚአብሔር። ስለዚህ የሚገኝበት ምግብ የሚገኝበት ሳንቲም የሚገኝበት ምሕረት የሚገኝበት የት ቤት ነው ማለት ነው? የእግዚአብሔር ቤት ነው። ይህ ሰው ከእናቱ ማኅፀን ጀምሮ በሽተኛ የሆነ
በዛ በሽተኛ በሽተኛ ሆኖ የተወለደ ወይም የነበረ ሰው በቤተዛ በቤተ መቅደሱ ቆሞ ይለምን ቁጭ ብሎ ይለምን ሁልጊዜ ሰዎቹ ቤተሰቦቹ እያመጡ ከቤተ መቅደሱ ፊት ለፊት ላይ ያስቀምጡት ነበር ይላል። ከዚህ በኋላ እዛ ቤተ መቅደስ ሆኖ እየለመነ በነበረበት ሰዓት ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ቤተ ክርስቲያን ለጸሎት ይሄዳሉ ወደ እግዚአብሔር። ያን ጊዜ እነሱ ወደዛ ሲሄዱ ይሄ ሰው እየለመነ ነው ያለውና ምንድነው የምትፈልገው አሉት። ምንድነው የምትፈልገው አሉት? የሚበላ ነገር ነው እሱ ይፈልጋል ወይ ሳንቲም ድቃቄ ሳንቲም ነው የፈለገው? እነ ቅዱስ ጴጥሮስ ግን እኛ የለንም ምንም ያዝነው ነገር የለንም አለ። እኛ ያለን ያለንን ነገር እንሰጥሃለን ምን አድርጋለት? አቤት ተነስና በኢየሱስ ክርስቶስ ተነሳና ተበላለስ። ተመልከቱ መጻጉዕ እግዚአብሔር አምላካችን እግዚአብሔር ፈጣሪያችን እግዚአብሔር አዳኛችን የተቸገሩትን የሚያይ የሚረዳ አምላክ ዛሬም የሚመለከተን እሱ ነው። ተነስና ተበላለስ። እንዲያውም ማለት 38 ዓመት ሙሉ ተሸክማ የነበረችውን አልጋህን ተሸክምና ምን አላለ? ጋና ለፍግረሰው አያችሁ ተመልከቱ አልጋው 38 አመት ተሸክመው የነበረችው ባለውለታው አልጋው ሁለተኛ ሁለታው ለሱ ክፉ ሁለታው ላለታለች አው በሰው ማለት ሸክሽ በጣም 38 አመት ተሸክመው ግን እሱ አንድ ቀን ተሸክማት አንድ ቀን ለተበለሰላት አያችሁ ጌታ ስላዘዘው የተሸከመችውን አልጋ እሱ ደግሞ ተሸክመው የነበረችውን አልጋ ምን አረገሱ? ተሸከመ። እኛም የተሸከመነው ብዙ ነገር እኮ ይኖረናል በእመን እ የተሸከመነው የማንላቀቅበት የተቸገርንበት ነገር ይሆናል። ማን ሸክማችንን ያወርድልን? ባይሞአችን ውስጥ የማይመላን በውስጣችን ውስጥ ዝም ብለን በጣም ዳን በሆነ ነገር ውስጥ ታስረን ያለን በማሰር ውስጥ ያለን ሰዎች እንኖራለን። እግዚአብሔር ከእንዲህ አይነት ነገር እንዲሰውረን በቸርነቱ እግዚአብሔር እንዲፈልገን ፈቃድ ይሁንልን። አሜን። እንዲህ ነው ሰው ሲያዝ መከራያ። ይሄ ሰው ግን ተመልከቱት እግዚአብሔር እንዲህ አድርጎ ፈልጎ አገኘው። ከበሽታው ማላቀቁ ተመለስ አልጋን ተሸክመ ተመላለሳል። በኋላ ይሁን ተሰበሰቡና አንተ በሙሉ የኛ ስራ ታበላሻለህ። መጽሐፍ ቅዱስ ላይ በደም እዩት። ያ እንጀኛ ስራት አይደለም በሰንበት ሰው አይፈወስም ሰንበት ይሽራል። እና ድህነት ለምን መጣ? ሰው ሲድን ደስ ይለዋል እንጂ ሰው ይከፋል? ይሄን አላነቆም እኮ ለሱ እንዲያውም ክፋትን ነው የጎረጎሩ። ተመልከቱ ሰው ሲድን እሱ ይለዋል መዳኑ ሳይገርማቸው ማን አዳነ ብለው ጥያቄ አቀረቡ። ለግድ ግን ስለ መዳኑ ሳይደነቁ ሳይገረሙ እነሱ ለክፋት ነው ይሄዱ። ምንድነው ኃጢያት ሰርተሃል አሉት። ምን አሉት? ህጋችንን አጥፍተሃል ህጋችንን ሽረሃል አሉት። ለምን? በሰንበት ስለዳነ በሰንበት ምን ስላገኘ ስለ ህግ ተሽሯል የኛ ህግ አይደለም ማለት። ከዛ መጻጉዕ ምን ይልጥሩ ነው እንዴ ነው አፍሮ ሲሉት አጭናንቆ ሲሉት እረኔ አለ። ጌታ ግን መጀመሪያ ፈጥ ጠይቆታል። ተመልከቱ ይሄን ስለሚያውቅ ጌታ ልትድን ትወዳለህ አለው። አዎ ወዳለሁ አለ። ተመልከቱ ከነገራችሁ እዚህ ላይ ግን ጥያቄ መጣበት። ምን አለ እንዲህ አይነት ህግ ሽራሃል በተብሎ ሲባል ምን አለ? ወሉ ሀሊ እኮ ነው። ተመልከቱ እኔ አይደለሁም እሱ ራሱ ነው ዳምሩ ያለኝ እንጂ እኔ አይደለሁም እኔ አልለመንኩትም አለ። እንዲህ ለምንን እኮ እንዲህ እንላለን ሰው ከበሽታው ከተላቀቀ በኋላ እኮ ያስተምሰው ሰው ከችግሩ ከተላቀቀ በኋላ እኮ ያንን ችግር መልሶ ያስፈው የሰው ባህሪ ተመልከቱት። እግዚአብሔር የሰጠውን ማለት እግዚአብሔር ከችግር ያላቀቀው እግዚአብሔር ሳይመሰክር በሌላ መንገድ በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምራችሁ ታነቡ የበጤሎስ ሊቀመስ ጉር ሆኖ የተወለደው ሰው እግዚአብሔር ግን አመስግኗል አላመሰግነው መጻም ግን ምን አለ? አላመሰግን ጨርሶ እንደውም በቀራንዮ ላይ ሲገናኝ እሱን በእውነት ሌላ ነገር ነው የፈለገው። በቀራንዮ ላይ ሲገናኝ ከጌታን ምን አደረገው? አው ተባቷል። አው መጋቢያን ፍየለጠቆ ይወዚው ከዋለ ይወሉ ነው።
አንዴው እሚገርም ደስ ይላል። እርሶ ያን ያዙት ነገር ማያምር ድሮ የሚያውቁ ነው። እርሶ ግን ሲይዙት የበለጠ ደስ ይላል። የወንጌሉ ገበሬ ስለሆኑ ማለት ነው። በጣም እግዚአብሔር ይመስገን፣ ቤተክርስቲያናችን ሙሉ ነች። ስለዚህ ሰው እዛ ቀራንዮ ላይ የተገናኙ ከጌታ ጋር እና እንደውም ያዳነውን ረስቶ መጀመሪያ ካደ። እኔ አይደለሁም ብሏል። እሱ ግን ጌታ ልትድን ትወዳለህ ብሎ ምን አለ? ልጠይቆታል። ከጠየቀው በኋላ አዎ ብሎታል፣ ተማምኗል። እዚህ ላይ ግን ጌታ አስቀድሞ ምን አለ? ከዚህ የበለጠ መከራ እንዳያገኝህ ስለሚያውቁ አያችሁ። እምዝ ዳግመ ይታብዝ ወይም ዝ ዚአኪ ይርከብከ፣ ከዚህ የከፋ ነገር እንዳያገኝህ ዳግመኛ አትበድል። ሰው የከፋ ነገር እንዳያጋጥመው የመጀመሪያውን በደል አስቦ ስለ በደሉ ከተጨነቀ በኋላ መልሶ ማጥፋት የለበትም። ከዚህ የከፋ ነገር ነው የሚያገኝህ። ወገኔ አሁን የሰራነው ኃጢአት፣ አሁን የሰራሽው ኃጢአት ካለ ስለ እሱ ማሰብ፣ ስለ እሱ መጨነቅ፣ ስለ እሱ ንስሐ መግባት እንጂ ተመልሶ ሌላ ኃጢአት መጨመር የከፋ ነገር ነው የሚያገኘው። በኃጢአት ላይ ኃጢአት መጨመር፣ በክፋት ላይ ክፋት መጨመር የባሰ ነገር ነው የሚያገኘው። በነበረን ኃጢአት እግዚአብሔር እንዲያለ የነበረን ኃጢአት እግዚአብሔር እንዲፈቅልን እንዲያጠፋልን ከእግዚአብሔር ጋር መጮጫው ነው እግዚአብሔር መለመን። ወደ እኔኑ ጩኋ ያደ እግዚአብሔር ወደ እግዚአብሔር ብንመለስ እግዚአብሔር ምን ይሉልናል? ይመለስልናል። ስለዚህ መጻጉ እንዲህ ድኖ እንደሚክደው እግዚአብሔር ያውቅ ነበር። እና አስቀድሞ ከዚህ የከፋ ነገር መከራ እንዳያገኝ ዳግመኛ ምን አትበል አትበድል ኃጢአት እንዳትሰራ ብሎታል። ግን እዛ ላይ ቀራንዮ ላይ የተገናኙና ያላውቀውም እንዲያውም እሱ ነው ዳነ አይሁድ ከበው እንደዚህ ብለው ሲያጣድፉት ረን ያላውቀውም ብሎ እንዲያውም በጥፊ ሄዶ ጌታን መታው። ጉልበተኛ ሆነ። ያቺ ሰው ሲድን እንዲህ ነው። ለዚህ እንኳን አንዳንዴ በሽተኞች ምን ሆነ በእውነት ክፋት ኃጢአት በእውነት ትወልዳለች። ኃጢአት ክፋትን ትወልዳለች። ሁለቱም ተወራራሽ ናቸው። አንዳንዴ ስንያዝ እግዚአብሔር እንረሳዋለን። ስንለቀቅ ስንያዝ ደግሞ ውይ እንላለን። ለምን እንዲያደረግከኝ ለምን እንዲበደልኩ እኔ ብቻ ነኝ የምታይ? በነገራችን ላይ አንዳንድ ጊዜ በስጋ ደዌ ስትታመሙ አትጨነቁ። የበሽታ አይነቶች አሏቸው። ተመልከቱ፣ ደዌ ዘኃጢአት ይባላል። ምን አልኳችሁ? አቤት፣ ደዌ ዘኃጢአት። ደዌ ዘኃጢአት ማለት እንደው ኃጢአት ሰርቶ እንደነ ሕዝቅያስ ማለት ነው። ክፋት ሰርቶ ሌሎችም ክፋት ሰርቶ ይህ ኃጢአት መንገድ ተመላልሶ ከእግዚአብሔር ጋር ተጣልቶ ነገር ግን ተመልሶ ከእግዚአብሔር ጋር መታረቅ ማለት ይሄ ደዌ ዘኃጢአት ይባላል። ደግሞ ሌላ ሶስት ነገሮች ናቸው። ደዌ ዘመቅሰፍት አለ። ምን አልኳችሁ? ደዌ ዘመቅሰፍት አለ። የመቅሰፍት በሽታ ማለት እስቲ እንደው ደዌ ዘመቅሰፍት ማን ነው? እስቲ ደዌ ዘመቅሰፍት እንደው ልታስታውቱት በመጽሐፍ ቅዱስ በምን ይኬዳል? ደዌ ዘመቅሰፍት የታመመ ማን ነው? ደዌ ዘመቅሰፍት መቅሰፍት ማለት ማት የወረደበት ችግር የተፈጠረበት እግዚአብሔር ላይ ከእግዚአብሔር ጋር መንፈታተን እግዚአብሔር አባትነቱን ክዶ የእግዚአብሔር አለሁትን ክዶ ብዙ መከራ ብዙ ጣጣ በሰዎች ላይ ጫና ያደርግ የነበረ ግዛቱ ከባድ የነበረ ማን ነበር? እሱ አቤት ፈሮ ሌላስ ኖ ሱማ ናቡከደነጾር። ናቡከደነጾር ደዌ ዘመቅሰፍት ድሮ ወልዶበት ሰራዊቶችም ትንቢተ ዳንኤል ምዕራፍ 3 ላይ ጀምራችሁ ቁጥር 22 ላይ ዋናዋ ቃል አለች። ትንቢተ ዳንኤል ምዕራፍ 3 ቁጥር 22 ላይ ምን ይላል? በዚህ ቃል ላይ እነዚህ ሶስቱ ህፃናትን ወደ እሳት ውስጥ የማገዱ ሰዎች ሲማግዱ የነበሩ ሰዎች ሶስቱ ህፃናት ሳያቃጥላቸው እነዛን ግን ምን ብሏቸው? አቃጥሏቸዋል። አያችሁ፣ እሱም ጭምር እሱም እንደገና ምን ሆኗል? ናቡከደነጾር ከባድ ችግር ደርሶበታል። ምን ሆኗል ግን ናቡከደነጾር? እንዲሁም ብታስታውሱ ናቡከደነጾር መቅሰፍት መጣበት፣ ተለወጠ፣ ከሰውነት ወደ ምን ተቀየረ? አቤት ፌስት ወደ እንስሳነት ተቀየረ። አቤት እግዚአብሔር ከእንስሳ ያድነ፣ ከእንዲህ አይነት መለወጥ ያድነ። ታሪካችን ወደ ሰላም ይቀየር፣ ታሪካችን ወደ ህይወት ይቀየር። ወደ ምን ተቀየረ ናቡከደነጾር? ደዌ ዘመቅሰፍት ማለት እንደዚህ ወደ እንስሳነት ተቀየረ። አቤት ከባድ እኮ ነው ሰው ሆኖ ተፈጥሮ። ይሄ ክፋቱ ነው።
ይሄ ተንኮሉ ነው ደዌ ለመቅሰፍት ይመጣበት። ይሄ ደዌ ለመቅሰፍት ይባላል። በእንዲህ አይነት ውስጥ የነበሩት እነ ናቡከደነጾር ሌሎችም በእንዲህ አይነት አምባገነኖች ደዌ ለመቅሰፍት ይመጣባቸው። ያው ጾሮኑ በዛ ውስጥ ገብቷል። ደዌ ለመቅሰፍት በዛ ውስጥ ገብቷል። ደዌ ለመቅሰፍት ከእግዚአብሔር ጋር መገዳደር፣ እግዚአብሔርን ቸርነት ባለማወቅ፣ እኔ ከኔ በላይ የለም፣ ከኔ በላይ ማን፣ ከኔ በላይ ማን የሚሉ ሰዎች ሁሉ አይ አንተማ ንስህን ማወቅ አለብህ ያለ እግዚአብሔር ደዌ ለመቅሰፍት ያመጣባቸው። እነዚህ ደዌ ዘመቅሰፍት ይባላል። ግን ደዌ ደግሞ ሌላ ደዌ ዘርስክ ይባላል። ደዌ ዘርስክ እስኪ በደንብ የሚያውቅ ዘርስክ እስኪ ቀደም እዚህ አካባቢ እዮም ተመልከቱ። ደዌ ዘርስክ የንጹህ ልቦና አንዳንድ ጊዜ ሲያማችሁ በዚህ መንገድ ይሁት ልላችሁ ፈልጌ ነው። እዮም ሲፈት ንጹህ ሰው ማለት ደዌ ዘርስክ ነው። እንዲህ አይነት ፈተና ይመጣባችኋል፣ እንዲህ አይነት ችግር ይመጣባችኋል። እንዲህ አይነት ችግር ሲመጣብን ደዌ ዘመቅሰፍት ነው። እግዚአብሔር የወደዳቸውን ሰዎች ይፈትናቸዋል። ደዌ ዘመቅሰፍት ግን ከባድ ነው፣ ያ ከባድ ነው። ደዌ ዘኃጢአትም ወደ እግዚአብሔር ቀርቦ መመለስ ይቻላል። ደዌ ዘመቅሰፍት ግን መመለስ አይቻልም። እግዚአብሔር ድራሽን ያጠፋል ማለት ነው። ከእንዲህ አይነት እግዚአብሔር ይሰውራል። ደዌ ዘመቅሰፍት ግን እንደ ደዌ እንደዚህ አይነት እንደ ኢዮብ በሽተኛ ልንሆን ይችላል። ስለዚህ እግዚአብሔር እንደዚህ አይነት በሽታብን ቢኖርብን የተለያየ ነገር ቢኖርብን በተቸገር ምናልባት እግዚአብሔር ለምን ችላለኝ ለምን አልሰማኝም ብላችሁ አታማሉ። እግዚአብሔር የሚያድንበት ጊዜው ገና ስለሆነ እግዚአብሔር እንደማያይ ዝም ይላል አይደል? እንደማይሰር ያዘገየ እንደማይሰማ ምን ይላል? ችላ ይላል። እግዚአብሔር ግን ሁልጊዜ ይሰማናል አይደል? ይሰማል። ክብር ምስጋና ለእሱ ይድረስ። ስለዚህ እንደዚህ ስለሆነ ምናልባት አንዳንድ ጊዜ በእንዲህ አይነት ውስጥ ያለን ሰዎች ካለን አንጨነቅ። ስለዚህ መጻጎች እንኖራለን፣ ብዙ መጻጎች፣ ብዙ በሽተኞች። ስለዚህ እንደዚህ ከእንዲህ አይነት በሽታ መዳን የምንችል እግዚአብሔርን አጋዥ አድርገን ከእግዚአብሔር ጋር እንኖር። ተስፋ እንዳንቆርጥ ይመን፣ ተስፋ አትቁረጡ። እንዲህ አይነት በሽታ ይዞኛል፣ የጎደለብን ነገር ካለ፣ የጠመምብን ነገር ካለ እግዚአብሔር ያሟላልን፣ እግዚአብሔር ይሰጠናል። ለእግዚአብሔር የሚሰጥ ማለው ነገር ዘይሳነው ለእግዚአብሔር የሚሰጥ ነገር አለ? ምንም የለም። ክብር ምስጋና ለእሱ ይድረስ። ምን አለ የሚሰጥ ነገር? የለም የሚሰጥ ነገር ስለሌለ እሱን የእሱን ስራ መጠበቅ ነው፣ የእሱን ቸርነት መጠበቅ ነው። እግዚአብሔር ረዶ ውስጥ አራተ ማሙ ተመልከቱት። እግዚአብሔር እንዲያውም ይላል ቅዱስ ዳዊት እግዚአብሔር በመኝታቸው ላይ ምን ይላቸዋል? ይረዳቸዋል። ቅዱም ዲያቆኑ ሲያነብ እንደሰማችሁት ወይም ሲሰብከው እንደሰማችሁት መዝሙር 40 ላይ ቁጥር 3 ላይ እግዚአብሔር ረዶ ውስተ አራተ ማኑ ወይም አይጥሮቱ ሁሉ መስካቢው እንደውየው አንሰብ የግዞ ተሳለኒ። እግዚአብሔር ተመልከቱት በመኝታ ቦታ ላይ ሁሉ የሚያነጥፍ የሚያይ በችግራችን ሁሉ የሚመለከት ነገር ግን አንተ በእግዚኦ ተሳለኝ እኔ ግን ላለው ጌታ ሆይ ይቅር በለኝ ይላለው። እኛ ለቅዱስ ዳዊት ምን እንበልኛ? ምን እንበል? ይቅር በለን። ይሄ የተመካለብ ካለን የተመካለብ አይጠቅም፣ ትምክተኛ ልብ አይጠቅም። እግዚአብሔር የሚወደው ቅን ልቡናን ነው። እግዚአብሔር የሚኖረው በቅኖች ልቡ ነው፣ ከቅን ሰዎች ጋር ነው። እግዚአብሔር ኃጢአትን አይወድም፣ እግዚአብሔር ክፋትን አይወድም። ምንም ለብሰን ምን ምንም ማጌጠን ምን እግዚአብሔር ወደ ደግ ነገር ሊመልሰን የሚችለው የውስጥ ቅንነታችን ብቻ። ቅን ሁኑ፣ ታዛዥ ሁኑ። ሰው ለሰው እየተባለ ወደ አውሬነት እንደ ናቡከደነጾር ተመልከቱ፣ ሰው ወደ አውሬነት ተቀየሩ። በሀገራችን የምናየው ሰው እርስ በርሱ ጭካኔ ተሞላበት። ለምንድን ነው እግዚአብሔር ባሪያው ፈጥሮን በአምሳሉ ፈጥሮን? እግዚአብሔር እንደኛ ሰው ሆኖ የመጣ እኮ እኛን እሱን እንድንመስል ነው አይደል? እኛ እናንተ እንዲሁኑ ምሰሉ ብሎ ቅዱስ ጳውሎስ የተናገረው እንደሱ ነበር። እኔ ክርስቶስ እንደምመስል እናንተ ምን መሰሉ? እኔን ምሰሉ አይደል? እኛ ግን እሱን መስለናል። የአመፅ ልቦናችን፣ የክፋት ልቦናችን፣ የደነደነ ልቦናችን እግዚአብሔር ይመልስልን። በእውነቱ ያልተመለሰ ልብ አለ ወገኖች፣ ኧረ እባካችሁ ያልተመለሰ ልቦና እግዚአብሔር ይመልስልን። በእውነት ልባችን ቢመለስ እግዚአብሔር አይመለስም እንዴ? ግማሽ ልባችን እኮ ክፋት ውስጥ አንዳንድ ጊዜ ሰውነታችንን ራሳችንን እስኪ እንየው።
ቅዱስ ጳውሎስ በሃይማኖት ስትኖር እስቲ መርምሩ ራሳችሁን ይላል። በሃይማኖት ስንኖር እስቲ ራሳችንን መርምር፣ ራሳችንን እንየው እስቲ። እውነት ልባችን ቢመለስ እኮ እግዚአብሔር ሀገራችን ሰላም ያደረት ነበር፣ አንድንሆን ነበር። እስቲ ወደ እግዚአብሔር እንመለስ። በዚህ በምንጾመው ጾም፣ በምንጸልየው ጸሎት እግዚአብሔር እንለምነው እስቲ። ምእመናን አሁን ትኖራላችሁ፣ የእግዚአብሔር ልጆች ትኖራላችሁ፣ የእግዚአብሔር ባለሟሎች ትኖራላችሁ። እባካችሁ እንደዚህ ያልሆን ሰዎችም ልንኖር ስለምንችል እንደው በአንድ ልብ እግዚአብሔርን ለምነን ፈጣሪያችንን ለምነን ከእግዚአብሔር ጋር አብረን እንድንኖር እሱ እንዲረዳን ልቦናችን መልስ ነው። ትንቢተ ኢዮኤል ምዕራፍ 2 ቁጥር 12 ላይ ምን ይላል? እናንተ እኔ እንድመለስ እናንተ ምን በሉ? ወደ እኔ ተመለስ ይላል። ልባችሁን እንጂ ልብሳችሁን አትቅደዱ። እና ልባችን ቀድን አሳይተነዋል፣ እግዚአብሔር እንዲኖርበት ከፍተን አሳይተነዋል። ልብሳችሁን አትቅደዱ። እኛ ልብስ ላይ ነው ፋሽን ላይ ነው የምንደራደረው። ስለ ልብሳችን ለልብሳችን አለባበስ ነው የምንጨነቀው። በጭራሽ እግዚአብሔር ካልተጨመረበት፣ የእግዚአብሔር ሞገስ፣ የእግዚአብሔር ክብር ካልተገኘበት፣ እግዚአብሔር ክብር ካልገለጸልሽ ከሌለ የፈለገ ልብስ ብንደርግ የፈለገ ነገር ብናደርግ እግዚአብሔር ግርማ ሞገስ ከሌለ ከንቱ ነው። ሰው በከንቱ ነው የሚደግመው። ስለዚህ የእግዚአብሔር ክብር ከእኛ ጋር እንዲኖር እሱ ይርዳል። ልባችንን ቀደን እንድናሳይ በልባችን ሙሉ የእግዚአብሔር መንፈስ ቅዱስ እንዲኖር የእሱ እርዳታ አይለየን። ይበቃናል። ምናልባት እኔ ብዙ ታሪኩ ሰፊ ነው፣ እናንተው በመጽሐፍ ቅዱሱ በደንብ እዩት። ጊዜ እንዳልፈጅ በዚሁ ላበቃ ህሊና ያስገድደኛል። የቀረውን የጎደለውን ክቡር አባታችን የወንጌሉ ባለሟል የሆኑት መጋቢ አዲስ ይልማ በእውነት እሳቸው ያስተካክሉታል። እኔ ግን በዚሁ ባበቃ ይሻለኛል። ይህን ያህል ያስተማረን የመከረን ክብር ምስጋና ለሱ ይድረሰው። ተምረን 50 60 100 ከዛም በላይ የምናፈራ ያድርገን። ፍሬ አፍርተን እንግዲህ ንስሐ ገብተን መቼም የዚህ የትምህርት ሁሉ መጨረሻው ምንድን ነው? መደምደሚያ ንስሐ ገብቶ ስጋውን መብላት ደሙን መጠጣት ነው አይደል? ዛሬ ሀብተ ሚካኤል እንግዲህ በመካከላችን እንደዚህ አይነት በቃ ስጋው ደግሞ እናንተ የተቀበላችሁት በእግዚአብሔር ያጽናናችሁ። ንስሐ የሚያልገባችሁ ንስሐ ግቡ። ጥሩ ነው እግዚአብሔርን መፈለግ። እንደዚህ ዛሬ አሁን ስጋው ደግሞ ተቀብሏል ሀብተ ሚካኤል። እግዚአብሔር መጨረሻውን ያሳምርለት። ሌሎቻችሁም ያልተቀበላችሁ በዚህ መንገድ ተቀበላችሁ በረከት እንድታገኙ እሱ ይርዳን ይርዳችሁ። ከተፈቀደልኝ አንድ መዝሙር ምናልባት ይቻላል። እንግዲህ እሺ ያሰሙ ስማነ አምላክ ወመድኃኒነ አምላኮሙ ለአበዊነ አምላኮሙ ለአበዊነ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ አምላኮሙ ለአበዊነ አምላኮሙ ለአበዊነ አምላኮሙ ለአበዊነ አምላኮሙ ለአበዊነ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ አምላኮሙ ለአበዊነ አምላኮሙ ለአበዊነ አምላኮሙ ለአበዊነ አምላኮሙ ለአበዊነ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ አምላኮሙ ለአበዊነ
አምላክ ሆኖ ለአበዊነ ተ አምላክ ድምጻቸው ይሰማል። አንድ ላይ ዘምሩ ሁላችሁ አንድ ላይ ስማን ስማን የመጨረሻ አምላክ የመከረን የገሰጸን የአባቶቻችን አምላክ ሎል እግዚአብሔር ስሙ የተመሰገነ ይሁን። ቃሉን በሚገባ ላስተማሩን ለአባታችን ለሊቀ ብርሃናት ቀሲስ ተመስገን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን። እኛም ስለሰማነው ስለ አንዱ 30 60 100 ያማረ ፍሬ እንድናፈራ አምላካችን ይርዳል። እንግዲህ በሚገባን ደስ በሚል በጣፈጥ አንደበት አስተምረውናል። ሰው የለኝም ብሎ እንግዲህ በቤተሳይዳ የተገኘው መጻጉዕ እንግዲህ እንዳለ ሁላችንም ሰው ባይኖረን እግዚአብሔር እንዳለን ለእግዚአብሔር ብንነግረው በቤተ መቅደሱ ተገኝተን መልስ እንደማናጣ እግዚአብሔር እንደሚደርስልን ከችግራችን እንደሚያድነን በደንብ ገልጠው አስተምረውናል። ቃለ ሕይወት ያሰማልን። በድጋሚ እንግዲህ የመጨረሻ ማስታወቂያ ነግራችሁና ወደ አባታችን መጋቢ ሐዲስ ወስዳችኋለሁ። ከዛ በፊት ግን መጽሐፉን የገዛችሁ ያላሳፈራችሁኝ ዛሬ ኃላፊነቱን ወስጄ እኔ እንድትገዙ በማሳሰብ ያላሳፈራችሁኝ እግዚአብሔር ይስጥልን። ሌሎቻችሁም እንግዲህ ዛሬ ያተዘጋጃችሁ ለቀጣይ ሳምንት ይዛችሁ እንደምትመጡ ተስፋ አድርጋለሁ። ሁለንተናዊ ሰላም የሚል ነው። እንግዲህ ሰላምን ሁላችንም እንፈልጋለን አይደል? ምንፈልገው በቤተ መቅደሱ ነው። የሰላም አቅጣጫዎች ደግሞ የሚያሳዩን እንዲህ አይነት መጻሕፍቶች ስለሆኑ ገዝተን እናንብበው። እኛም ባናነበው በቤት ተቀምጦ ልጆቻችን ነገ ከነገ ወዲያ አማርኛውንም ወደ እንግሊዘኛ እየተረጎሙ የሚያስተምሩበት ለራሳቸው የሚጠቀሙበት ስለሚሆን መጽሐፍት ይጠቅማሉ። ስለዚህ ሁላችንም እንድንገዛ በእግዚአብሔር ስም አሳስባለሁ። ከዛ የመጨረሻው ማስታወቂያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የሐዊረ ሕይወት ጉባኤ አዘጋጅቷል። ሐዊረ ሕይወት እንግዲህ በኢትዮጵያ ብዙ ጊዜ እንደምታዩት ብዙ ምዕመናን የሄዱ ወደ አንድ ቤተክርስቲያን ኢትዮጵያ ያው ሁላችንም እንደምናውቀው ወደ ገጠራማው ቤተክርስቲያን አቅራቢያ ግን ሆኖ ገጠራማው ቤተክርስቲያን ሁሉም ምዕመን ይሰባሰብና ትምህርተ ወንጌል፣ ዝማሬ፣ ጥያቄና መልስ በጣም ደስ በሚል ሁኔታ ይሳተፋሉ ማለት ነው። በዚህም በሰሜን አሜሪካ አትላንታ ለሶስተኛ ጊዜ ከዚህ በፊት ተዘጋጅቷል ወደ ግብጽ ኦርቶዶክስ ቤተክርስቲያን። አሁን ደግሞ ወደ ሩሲያ ኦርቶዶክስ ገዳም ነው። ትንሽ ከዚህ ወጣ ይላል፣ ቅርብ ነው ከአልፋሬታ ወደዛ ወጣ ብሎ ነው። አንድ እናት አንድ መነኩሴ ነው የሚኖሩት። በጣም ሰፊ ቦታ ነው የያዙት እና እዛ ሊቃውንቱ ተጋብዘዋል። ዝማሬ አለ፣ ትምህርተ ወንጌል አለ። ሁላችንም የዚህ ጉባኤ ተሳታፊ እንድንሆን እናሳስባለን ማለት ነው። ትኬት አለ። ለአዋቂ 50-60 ብር፣ ለህፃናት ደግሞ ለልጆች 50 ብር ነው። ይህን ትኬት እየገዛችሁ ብዙ ሰው እየተመዘገበ ነው ያለው፣ እንድትመዘገቡ እናሳስባለን። የህይወት ጉዞ ሐዊረ ሕይወት ነው እና ሁላችንም በዚያ ተገኝተን የዚህ ጉባኤ ተሳታፊ እንድንሆን በእግዚአብሔር ስም እናሳስባለን። ትኬቱ ቱቱ ጋር አለ።
እየገዛችሁ ትሄዳላችሁ ማለት ነው። እግዚአብሔር ይስጥልን። ወደ ማጠቃለያ አባታችን መጋቢ አዲስ ወስዳችኋል። እሺ፣ ክቡር ሊቀ ብርሃናት የእግዚአብሔርን ቃል አምልተው አስፍተው እንደ እግዚአብሔር ፈቃድ ምስጢሩን ከትርጓሜው ትርጓሜውን ከመልእክቱ ሶስቱም የስብከተ ወንጌል መንገዶች ስለገለጡልን ስላቀረቡልን እሱንም እግዚአብሔር መንፈስ ቅዱስ አንደበቱን አከናውኖ ቃሉን በአእምሮና በአንደበቱ አድርጎ ስላቀረበልን እግዚአብሔር የተመሰገነ ይሁን። ቃለ ሕይወት ያሰማልን፣ በጸጋ በረድኤት ያክብርልን፣ ይባርክልን። የበለጠ ቃሉ በእርሶ ላይ በኃይል እየበረታ ይሄድ። እውነት ነው፣ ይሄ መጻጉዕ ንባቡም ሰፊ ነው፣ በሽታውም ብርቱ ነው አይደለ? በሽታውም ብርቱ ነው በእውነቱ። ለእኔን እንደጋበዙኝ እኔም ብጨምር እኔ ደግሞ ስጨርስ መልአከ አርያምን ጋብዬ እሳቸው ቢጨምሩ ምን አሻሉ? ቃሉ ሙሉ ዝማውሉና ያዲላል። አሁን ይሄ የህመሙ ቀላል 38 ዓመት አለ ዶክተር። ይሄ በአንድ ሐኪም ብቻ ሳይሆን በህክምና ቡድን በሐኪሞች ቡድን ነው የሚታከመው መጻጉዕ። አስቸጋሪ ሰርጀሪ ነው። ምክንያቱ ተቆላልፎ አንዱ የደም ስር ሐኪም ያስፈልጋል፣ የነርቭ ሐኪም ያስፈልጋል፣ የአጥንት ስፔሻሊስት ያስፈልጋል። ሊቀ ብርሃናት እንግዲህ መጀመሪያ ሁሉ የቆረጡት። ስለዚህ ይገርማችኋል፣ ይሄ አንዱ አስተምሮ ሌላው ሲጨምር አንዳንድ ጊዜ እንደቀረው ይመስለን ይሆናል። አይደለም ተቀማጩ አሁን ቀኔ ሊቀ ብርሃናት መልአከ አርያም ደግሞ ቀኔ በዋናው በሀገሩ በምድሩ በምድረ ጎጃም ሊቃው የተማሩ በብዛት ባለበት አንዱ ቀኔ ሲያደርግ ማለት ነው አምስት ስድስቱ እየጮኸ ይዘርፋል። ምስጢር ይፋ ምስጢር ፈላ ይባላል። እና እንደው እንኳን በመጽሐፍ ቅዱስ ስብሰባ ላይ እንኳን አንዳንዱ እንደው ስብሰባ ምልልስ ንግግር ሲል የስብሰባ ምስጢር ይፈላበትና እጁን ያው ገና ሲጀመር ስብሰባው ዝም ካለው ሰብሳቢው ይቆማል። እጁን ማርጎ አንዳንዱ ይቆማል። ዝም ይላ ሰብሳቢው እዚህ ጋር ይላል። ከዛ ይሄ ሰውዬ እዛ ነገር የተከለተ ያለ ሰው ነበሩ። ስማቸውን አልጠራም፣ ከጠራው እኮ መናገር ነው ማለት ነው። እና እናቃቸዋለን። ገና እኮ ነው እንግዲህ አሁን ለጉባኤው ሲሉ ገና አጀንዳችን መወያዩ ስርሳቸው እጃወጣል። እና መጽሐፍ ቅዱስ ግን ምን ይላል መሰላችሁ? ይሄ በመጽሐፍ ቅዱስ ስርዓት አልባነት አይደለም። እርግጥ ያው አበበች እንዳለችው ችግሩ የጊዜው ነው እንጂ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 30 ላይ ምን ይላል? ነቢያት ይላል ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው፣ በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ይላል። በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል፣ ሁሉም እንዲማሩ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ ይላል። እንደውም ያ ገና እየተናገረ ሊቀ ብርሃናት እያስተማሩ እንደው ልብልቅልቅ ይላል ብለን ነው እንጂ አንድ ምስጢር ሲገለጥ እንደው ፊተኛው ዝም ይበል። አሁን እኛ እንዲህ ብናደርግ ድንገት እንዲህ ሰዎች መነካቸው መጋቢ በቃ ተነስቼ በቃ ባሰባቸው አይ እና ለማንኛውም በጣም ጥሩ ተምረናል። እንዲህም አለ ለማለት ፈልጌ እንጂ አሁን ልቀጥ በዚህ ሀሳብ ቤ በጥቅስ አንተርሼ ልቀጥል አይደለም። እንደው አስራት አለሁ እንጂ እዚሁ ጋር
እና በጣም እግዚአብሔር ይመስገን። እግዚአብሔር ቃል ያልቀው እግዚአብሔር በእናንተ ልቡና ይገለጸው አይምሯቸውን ሰብል ያድርግ እግዚአብሔር። አሁን በጣም እኮ እንግዲህ እናንተም እኩል ሆነናል እኮ እዚህ መድረክ ላይ ትሉስታችሁ እግዚአብሔር ምን ያደርጋል ይናገራል። ደግሞ አንዳንዶቻችሁ እቺን እንዲሚሏት ነው ሳትሉ መጥቀሩ እግዚአብሔር እንደዚሁ ቃሉን ያብዛልን። አንድ ነገር መልእክት ባለፈው ሲደርስ ነበር ትዝ የሚለና ዛሬ ግን ትዝ ብሎ ተነጋግረና ሊቀብራናት ያው እዚህ ጋር ያስማው ስለነበር አልነገርነውም እና መላካሪያን በለጠ ተመካክረናል። ግንቦት ልደታን እንደው እንደ ባህሉ ሰኞናት እሁድ ቀን የቻለን መተን እንደው ንፍሮም ቀቀለን ከንፍሮም በላይ ከቻል እንግዲህ እሷ ይታወቅም አድርገን ብናስባት ምን ይመስላችኋል? ደስ ይላል። አዎ እዚህ ላስ ቬጋስ አንድ ጊዜ በየአመቱ ያደርጋሉ። በጣም ደስ የሚል ጊዜ ነው። ስለዚህ እንግዲያው ደስ ይላል። ሳምንት ለግንቦት ልደታ በዓል ንፍሮ መቀቀያ ከዛም በላይ የሚቀቀል ሌላ ከቻልን ለሱ መቀቀያ አንተ ግን ምን እንደሆነ አላውቅም ምን ይሆን ብቻ የሚያውቁት ያውቁታል። እና ባለ 50 ነው ደግሞ ጎመን ሊሆን አይችልም በእውነቱ ብቻውን ጎመን አይሆንም። ደባል ቆሎ ጎመን እንኳን በባለ 50 ብቻ ያልከከለው ነው የሚሆነው። እና ሳምንት ብዙ አይደለም ሁለት ሁለት ብር ምንም ጥላ ስለምናዞር አስባችሁ ልትመጡ ነው እንግዲህ ማለት ነው። ለግንቦት ልደታ ሰንበት ውጤቶቻችን ልጆቻችን አሉ ቶቻችን ሌሎችም እናቶቻችን አሉ እንግዲህ አንድ ላይ ሆነን መቤታችን እናከብራለን ማለት ነው። ሌላው ያው መጽሐፉ ነው እግዚአብሔር ይስጥልን። ስለዚህ ግን የወንድም ነው እና አዘጋጅቶ መጽሐፍ ያዘጋጀ ያቀዋል የወለደው እንኳን መጽሐፍ ድግስ እንኳን ሲበሉለት ነው አይደል? በነጻ እንኳን ተደግሶ ካልተበላ ምን ይደረጋልና እኛ እዚህ ስላለን በእናንተ ስም አይ ልጆች አሉ ስላል እኛ ሰው አዘጋጅቶ ያው 75 ለኛ ስለሰጡን ለሞዳቸው ወደ ኢትዮጵያ ለመጫን አስቸጋሪ ነው ትንሽ በርግጥ ለዋጋ ያቆም ወይ በዛኛው ቁጥር ነው የለመደው መሰኛ ምሯቸው ኢትዮጵያ ያለው ብር አሁን ዝም ብሎ ለትንሽ ነገርም ያው ተሽከሙ መሄድ ስለሆነ የዚህኛው ብር ትንሽ ያው ይሄን ነገር ካለን ይያለናል እናንቻችን እንደድሮ አይደለ ጉልበቱን አጥቷል። ስለዚህ ሳምንትም እንዲሁ እንደው እንድጨርስልን እናሳስባለን። አንድ መዝሙር የዚህ መጽሐፉ ተስምት ላይ ስላለች በስሙ እሷን ድውይነን አንታድነን መጻጉን የፈወስክ በልዩ ስልጣንህ እኛን ተይዘናል በነፍስ በሽታ አንታድነን የሰራዊት ጌታ መጻጉ የሥጋውን ማለት የተፈወሰው እኛ ደግሞ የነፍስን ለቅዱስ ዳዊት ስማነ ድውይ ይላል ድውይነን ማለት ነው ወራለን ይሃንዳን ቁቂም ያስቸግራናል አይደል ማላቀቅ እየፈለግን ሥጋችን ደካማ ስለሆነ አይ ያልተነካ ምን ያውቃል ይባላል ከለከለ ያቃል እኔ አንዳንድ ያው ሰብክና ይሆነ እንደው ነገር እንኳን ብዙ አይዝብኝም ልብ ያስቸግረኝ አንዳንድ ግን ሲመጣ ናካዳቀ ቃል ለከከ እንደ በእውነት እንደ ክፉ ይሄ የቻይና ሙጫ አይነቱ ዝም ብለው ነው ቢሉ ግን እንደው ጫማው ሙሉ አለ መርዝ ሙጫ ታቃላችሁ አይደል አረ በስማ በምን እንደው ሰው ያልቃል እንጂ ቆዳ ያልቃል እንጂ ይጣበቀበት አይደል አንዳንዱ እንደዛ ይጣበቅና ያስቸግራቸዋል። ስለዚህ አንተ ዳኝ ታምም ያለው ወሎት እሺ እንደው ያ የገባ ነገር አልወጣለኝ እኮ መድኃኒዓለም አታስወጣልኝ እያልን በሚያስጨንቀን አለ እንዲህ አስባለሁ እንዲ ያለኝ የሚለን አለ ካናቶ ጋር ቆ ይሄውና እንደዚህ በቃ እንዲሚለን ዝሙትም እኮ እኛ እንዲኖርብን አንፈልግም አይደለ በአካል አናደርግም በድርጊት አናደርግም ግን እንዱ ሐሳባችን እንዱ ይቅለበለብብናል ቢያችን ማለት ያንዳችን ማለት ግን ደሞ ምን አለፈች እናንተ ደሞ ምን አመጣች እንዱ የሚያስብል ወንድ እንደሱ በጣም ያለ ክፋት አምሯችን ያስጨንቃልና ስለዚህ መዳይቱ መጻጉን የፈወስክ እሱ ስጋውን ወሬን ደሞ ምንን ፈወስ ነው እሺ እንግዲህ ያው አይጨበጨው እንትን አይልም ደስ ስለሚለው መዝሙር ቃሙ ስለሆነ ድውይነን አንታድነን መጻጉን የፈወስን በልዩ ስልጣን ድውይነን አንታድነን መጻጉን የፈወስክ በልዩ ስልጣን እኛም ተይዘናል
በነፍስ በሽታ አድነን የሰራዊት ጌታ እኛም ተይዘናል በነፍስ በሽታ አንተ አድነን የሰራዊት ጌታ ድውይ ነኝ አንተ አድነኝ መጻጉዕን የፈወስክ በልዩ ስልጣን እኛም ተይዘናል በነፍስ በሽታ አንተ አድነን የሰራዊት ጌታ እኛም ተይዘናል በነፍስ በሽታ አድነን የሰራዊት ጌታ በቅዳሴ ልብስ ሲቀደስ ሰምታችሁ የለም እመቦ ድዌ ህሊና ዘቦ እየቀረብ ሀሳቡ ሲገር ሀሳቡ ምን የሆነ ድውይ የሆነ አይቅር አያችሁ ከባድ ነው አይደለ? በቅድስና መቅደስ ሀሳቡ ድውይ የሆነ የስጋ ብቻ ሳይሆን የሀሳብ ምን አለ ማለት ነው። ድውይነት የሀሳብ ህመም አለና ማለት ነው። እንበል እንግዲያው ድውይ ነኝ አንተ አድነኝ መጻጉዕን የፈወስክ በልዩ ስልጣን ድውይ ነኝ አንተ አድነኝ መጻጉዕን የፈወስክ በልዩ ስልጣን እኛም ተይዘናል በነፍስ በሽታ አድነን የሰራዊት ጌታ እኛም ተይዘናል በነፍስ በሽታ አድነን በጾሙ ያድነን የልባችንን ህመም ይንቀልልን። ሰይጣን በልባችን ላይ የተከለውን የጥላቻን የቂም የቅናት የመሳሰለውን መርዝ ከነሰንኮፉ ጌታ ይንቀልልን። ጌታ ይሄን ድንጋይ መቼ ሰይጣን የማይለው የለ። አንተ እግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርገ እንብላ፣ በቃ ዝም ለስጋ ብቻ እንዲህ እናድርግ በዩ በላት እንዲያርጋት ፈቅለው የሚለውን ሁሉ ሰይጣኑን ክፉ ምክሩን ጌታ ያሳድለን፣ ይንቀልልን፣ ያባረልን። አሜን። አሁንም ቃልዎት ያሰማልን። አቡነ ዘበሰማያት ከተገምጦ ነው ማርያም ይገዙ ነው ባለፈው ይቀርበላቸው በሚታውም ይጠብቃቸው
ባቶ የካህን አሮን ለምዲያ ወንዱ መዳማ ጋዜ ተሰለሳችሁ ወንዶች ዘቶቹን ጋጥያት ማሰሪያ ተበታችሁ ምንዟል ነው ለኔም እናንተም ለምገሰ ሰማያት ይበቃን ተዘጋጅን አዘርከን እንደ 12 ጊዜ ጾም አረነ ፍሮትን ባለፈው ይቅር እንደላን በጌታም ተበቀን በተርዝ ተማርያም ማረን ነው 12 ጊዜ አቤቱ ጌታ ኢየሱስ ሆይ ንስሐን የምትቀበል ኃጢአቴን የምታስተሰርይ አባቶቼ ካህናቱን ነው መሻቁ በዚህ ተሰበሰቡትን የመመናምን የወንዶቹን የሴቶቹን ኃጢአታቸው ልቅር በስናውቅ በድረ ስናውቅ በስህተት በማቶ በዚህነት ከሆ የሰማያት መዛትያትን እግዚአብሔር ይርታ። እግዚአብሔር ያሉ ምስለ ኩልክ ለእግዚአብሔር ይባርካችሁ ቤቱን የሚያብራላችሁ በሰላም ዋሉ።